ትምህርት ቤት ፈታኝና ሰልቺ ሆኖ ካገኘው ይህ ቪዲዮ ለአንተ አይነቱና የትምህርት ስርዓቱ ለማይመቸው ተማሪ ሌላ መንገድ እንዳለ የሚጠቁምና ተስፋ የሚሰጥ ነው። ለምን ተማሪዎች ከተመረቁ በኋላ ለሲ ተማሪዎች ተቀጥረው ይሰራሉ? ትምህርታቸውን አቋርጠው ከትምህርት ገበታቸው የሚወጡ ሲ ተማሪዎች ከተማሪዎች የበለጠ ስኬታማ የመሆናቸው ምስጢር ምንድነው? ቢወት ስኬታማ ለመሆን ከፈለክ ጠንክረ መማርና ጥሩ ውጤት ማምጣት አለብህ። ይህም ካደረክ ጥሩ ደሞዝ ያለው ስራ እንድታገኝ ይረዳሃል። እንዲህ የሚሉ ምክሮች ከልጅነታችን ጀምሮ ሲነገረን ያደግን በመሆኑ አእምሯችን ተላምዶታል። ቤተሰቦቻችን፣ አስተማሪዎቻችን እንዲሁም ማህበረሰቡ ዘውትር ይህንን ምክር በመደጋገም ይነግሩናል። ጠንክረ ተማር፣ ጥሩ ውጤት አምጣና ጥሩ ደሞዝ ያለው ስራ ይኖርሃል። ወላጆቻችን ትምህርት አስፈላጊ ነው ብለው ስለሚያምኑ ብቻ ሳይሆን የስኬት ቁልፍም እንደሆነ በማሰብ ዲግሪና ዲፕሎማ ለማግኘት በትምህርታችን የላቅን መሆን እንዳለብን ይነግሩናል። ይህም ዲግሪና ዲፕሎማ በቀላሉ ጥሩ ደሞዝ ያለው ስራዎችን እንደሚያስገኝልን ያስባሉ። ይህንኑ በቀላሉ ስናስቀምጠው በህይወት ስኬታማ ለመሆን በትምህርት ኤ መሆን አለብህ የሚል ነው። ግን የዚህ መጽሐፍ ደራሲ ሮበርት ኪዮዛኪ ለምን ኤ ተማሪዎች ለሲ ተማሪዎች ተቀጥረው ይሰራሉ? ቢ ተማሪዎችስ ለምን በመንግስት መስሪያ ቤቶች ውስጥ ይወሸቃሉ? በሚለው በዚህ ድንቅ መጽሐፉ ያለፈበትን የወላጆቻችንን ምክርና የተበላበትን የስኬት መንገድ ትምህርት እንዳልሆነ በማስቀመጥ ለምን ኤ ተማሪዎች ከተመረቁ በኋላ ለሲ ተማሪዎች ተቀጥረው ይሰራሉ ለሚለው ጥያቄ ምላሽን ይሰጣል። ይህ ግራ የሚያጋባ ነገር ነው። እንዴት ኤ ተማሪዎች ከተመረቁ በኋላ ለሲ ተማሪዎች ተቀጥረው ይሰራሉ? ይህ ለምን እንደሆነ ከዚህ መጽሐፍ 8 ምክንያቶችን በማንሳት ለማየት እንሞክራለን። አብዛኛውን ጊዜ ሲ ተማሪዎች በህይወት የተሳካላቸው ሲሆኑ፣ ኤ ተማሪዎች ግን ለምን ህይወታቸው በቅጥር ስራ ያልቃል? ከዛሬው መጽሐፍ ለዚህ ምላሽ የሚሆኑ 8 ምክንያቶችን እናነሳለን። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ይህንን ድንቅ ቤተሰብ እንድትቀላቀሉ ጋብዛችኋለሁ። ምክንያቱም ይህ ቻናል እናንተን ለማገዝና ለመርዳት ያለመ ነው። ከመጨረሻውን ጀምር። ሲ ተማሪዎች የትምህርት ስርዓቱን አስፈላጊነት ዘውትር ይጠይቃሉ። ሲ ተማሪዎች ትምህርት ቤት ይሄዳሉ፣ የትምህርት ስርዓቱ ግን የሚፈልጉበት ቦታ ያደርሰኝ ይሆን በማለት ዘውትር ይጠይቃሉ። ስለዚህም በትምህርት ስርዓቱ ላይ ሙሉ በሙሉ ልባቸውን በመጣል አይተማመኑበትም። በዚህም ምክንያት ትምህርት ቤት ታዛዥና አለቃውን የሚፈራ ሰዎችን የሚያመርት ፋብሪካ እንደሆነ አድርገው ያስባሉ። በትምህርት ሲስተሙ በጭፍን አይመሩም። ሲ ተማሪዎች ገንዘብ ለማግኘት ተምሮ መመረቅ ብቻውን አማራጭ እንደሆነ አድርገው አያስቡም። ያልተለመዱ ስራዎችን በመስራት ወይም ከትምህርታቸው ውጭ ገንዘብ ሊያገኙ የሚያስችላቸውን ትምህርቶች በመማር በቀላሉ የራሳቸውን ሀብት መፍጠር እንደሚችሉ ያውቃሉ። እንደ ኤ ተማሪዎች ተመርቀው ጥሩ ደሞዝ ለማግኘት ተስፋ በማድረግ አይቋምጡም። ዘመኑ ባመቻቸላቸው እንደ ኢንተርኔት ባሉ እድሎች በመጠቀም ራሳቸውን በፈለጉትና በወደዱት የሙያ ዘርፍ በማሰልጠን ትምህርታቸውን እየተከታተሉ በቀላሉ ገቢ ለመፍጠር ይሞክራሉ። ብሎም የራሳቸውን ቢዝነስ ለመገንባት ይፍጨረጨራሉ። ፌስቡክ፣ ማይክሮሶፍት እንዲሁም የአፕል ካምፓኒዎች መነሻ ሚስጥር ይህ ነው። ሰባተኛው፣ ሲ ተማሪዎች ውድቀትን ወይም ዝቅ ያለ ውጤት አገኛለሁ ብለው አይፈሩም። በመጀመሪያ ሙከራ ካልተሳካልህ ራስህን አንሳና እንደገና ሞክር። ይህ ሲ ተማሪዎች ውድቀት ሲገጥማቸው የሚጠቀሙት ጥቅስ ነው። ኤ ተማሪዎች ሁልጊዜ ኤ እንደሆኑ ለመቆየት ስለሚፈልጉ ከውድቀት ይልቅ ፍጹም ለመሆን የሚራቡ ናቸው። በመጀመሪያ ሙከራ እንዲሳካላቸው በጽኑ ይመኛሉ። ሲ ተማሪዎች ግን ሁሉም ነገር በአንድ ጊዜ ፍጹም በሆነ ሁኔታ ተስተካክሎ ከማግኘት ይልቅ በመውደቅና በመነሳት ውስጥ እየተሻሻሉ እንደሚሄዱ ያውቃሉ። ስህተቶች ወደ ስኬት መሄጃ መንገዶች ናቸው ብለውም ያምናሉ። ኤ ተማሪዎች ግን ሁሉ ነገር ትክክልና የተዋጣለት እንዲሆን በመፈለግ አስተሳሰብ የሚመሩ በመሆናቸው በሕይወታቸው ብዙ ድሎች ያመልጧቸዋል። ይህም ውድቀትንና ሽንፈትን በጽኑ ስለሚፈሩ ነው። ስድስተኛው፣ ሲ ተማሪዎች አደጋን ይወስዳሉ፣ ሪስክ ቴከር ናቸው። ለሲ ተማሪዎች ህይወት በክፍል ውስጥ እንደሚሰጥ ፈተና ጥያቄ አይደለችም። ፈተናው አንድ ትክክለኛ መልስ ሲኖረው፣ የህይወት ፈተና ግን
አንዳንዴ ከአንድ በላይ መልሶችና መንገዶች እንዳላት ሲተማሪዎች ይረዳሉ። ሲተማሪዎች ህይወትን እንደ ጌም በማየት ወደሚፈልጉበት ቦታ ለመድረስ አንድና ቀጥተኛ መንገድ ብቻ እንዳላ ይረዱ። አንዳንዴ ያልተጠበቀ መዘበራረቅና አመዝማዛነት እንደማያጋጥማቸው ያውቃሉ። የተማሪዎች ግን ውድቀትን በመፍራትና በማስወገድ አስተሳሰብ የተሞሉ በመሆናቸው ምቾታቸውን ለመልቀቅና አደጋን ለመጋፈጥ አይደፍሩም። ሲተማሪዎች ግን ወደፊት በመጓዝ የሚቀጥለውን የህይወት ገጽታ ለማየት ያልተሞከሩ መንገዶችን በድፍረት የመሞከር ወኔ የተላበሱ ናቸው። በትምህርታቸው እንኳ የተሳካላቸው ባይሆን ያሰቡበት ከፍታ ላይ ለመድረስ ሌላ ብዙ አማራጮችን ለመጠቀም አይፈሩም። አምስተኛው ሲተማሪዎች ታዛዥና ተከታዮች አይደሉም። መግቢያችን ላይ እንዳልነው ሲተማሪዎች በትምህርት ስርዓቱ ላይ እምነት እንደሌላቸው አውርተናል። ምክንያቱም የትምህርት ስርዓቱ አስተማሪው ለሚጠይቀው ጥያቄ ትክክለኛና አንድ መልስ ብቻ እንዳለ በመታዘዝ መመለስ አለብህ የሚል ስለሆነ ነው። ይህ ለተማሪዎች አስደሳችና የሚመቻቸው ነገር ነው። ምክንያቱም ማግኘት የሚችሉት ትክክለኛውን መልስ በመመለስ እንደሆነ ያውቃሉ። ሲተማሪዎች ግን እንዲህ ያለው የትምህርት ስርዓት አይመቻቸውም። እነሱ ሁሌ የሚጠይቁና ከሌሎች የተለዩ ናቸው። ሁሉም አው ወይም እሺ ብለው ያቆሙ አው ግን በማለት ጥያቄያቸውን ይቀጥላሉ። ይህ በትክክል የፌስቡክ መስራች ማርክ ዙከርበርግ እና የማይክሮሶፍቱ ቢል ጌትስ ያደረጉት ነገር ነው። ህልማቸውን ለማሳካት ትምህርታቸውን አቋርጠው ከኮሌጅ ወጡ። በመጥቁ የራሳቸውን ትልቅ የንግድና የስኬት ስርዓት ለመገንባት ቻሉ። ዛሬ ላይ በገነቡትም ተቋም ውስጥ ብዙ ተመርቀው የወጡ ተማሪዎችን በመቅጠርና ለነሱ እንዲሰሩ በማድረግ የዓለማችን ቁጥር አንድ ቱጃሮች ለመሆን በቅተዋል። አራተኛው ሲተማሪዎች ከሰዎች ጋር የመግባባት ክህሎት አላቸው። ሲተማሪዎች ከተማሪዎች የሚለያቸው ሌላኛው ቁልፍ ሲተማሪዎች ከሌሎች ጋር በቀላሉ መግባባትና የመተዋወቅ ችሎታቸው ነው። ይህም ለዘለቄታው ሊጠቅማቸው የሚችሉ የግንኙነት መረቦችን ሆን ብለው ለመዘርጋት ይሰራሉ። ተማሪዎች የትምህርት ቤት ካርዳቸው ኤ እንደሆኑ ስለሚገልጽ የሚያስፈልጋቸውን ሁሉ እንዳገኙና ማንኛውንም ስራ ያለማንም እርዳታ በራሳቸው ማከናወን እንደሚችሉ ያስባሉ። ሲተማሪዎች ግን ከነሱ የበለጠ ችሎታና ልምድ ካላቸው ሰዎች እርዳታ እንደሚያስፈልጋቸው ያውቃሉ። ለዚህም ነው ሲተማሪዎች ሰዎችን እንዴት መያዝና ማድነቅ እንደሚችሉ ራሳቸውን የሚያስተምሩት። ሌሎችን በሚቀርቡበትና በሚያወሩበት ጊዜ የሚያወሩት ሰው ጠቃሚና ዋጋ ያለው መሆኑ እንዲሰማው በማድረግ ተክነውበታል። ይህም ሰዎችን ወደ እነሱ በቀላሉ እንዲስቡ የሚያደርጋቸው ማግኔት ነው። ይህ ባህሪ የመሪነት አንዱና ዋናው ቁልፍ ባህሪ ነው። ሶስተኛው ሲተማሪዎች ነገሮችን ለማግኘት ቀላል መንገዶችን ይፈልጋሉ። ሲተማሪዎች በትምህርታቸው ሰነፍና ዳተኛ የሆኑበት ምክንያት ዘውትር ጊዜያቸውንና ጥረታቸውን ህልማቸውን እውን ለማድረግ ስለሚደክሙ ነው። አንድን ተግባር ለመፈጸም ብዙ ጉልበት ማውጣት አይፈልጉም። በተቃራኒው ቀላልና ውጤታማ መፍትሄዎችን ይፈልጋሉ። የተማሩትን አንብበው ኤ ከሆኑ ተማሪዎች ይልቅ ለችግሮች ውጤታማና ቀላል መንገዶችን በመፈለግ ሲተማሪዎች የተካኑና ብልሆች ናቸው። ለዚህ ጥሩ ምሳሌ የሚሆነው የማይክሮሶፍቱ መስራች ቢል ጌትስ በአንድ ወቅት የተናገረው ድንቅ ንግግር ነው። ከባድ ስራ እንዲሰራ ሰነፍ ሰውን ምረጥ። ምክንያቱም ሰነፍ ሰው ስራውን ለመስራት ቀላል መንገዶችን ይፈላልጋልና። ሲተማሪዎች ህልመኞች ናቸው። አስተማሪዎች ሁልጊዜ ክፍል ውስጥ ሲተማሪዎችን እንዲህ በማለት ያስጠነቅቋቸዋል። አቴንሽን፣ ትኩረት ስጠኝ። ምክንያቱም ሲተማሪዎች አብዛኛውን ጊዜ መስኮት አጠገብ በመቀመጥ ውጭ ውጭውን እያዩ የወደፊት ህልማቸውን የሚያልሙ አላሚዎች ናቸው። ትምህርቱን ሊማሩ ይችላሉ፣ ያን ያህል ግን ልብ አይሉትም። ምክንያቱም አስተማሪ የሚያወራው ከህልማቸው እንደማይበልጥ ያውቁታል። በህይወታቸው ምን ማድረግ እንደሚፈልጉ በማለም ይጠመዳሉ እንጂ አራት በአራት በሆነ ክፍል ውስጥ ራሳቸውን አይገድቡትም። በዚህም ከተመረቁ በኋላ ምን መሆን እንደሚፈልጉ የጠራ የህይወት መስመርና ካርታ አላቸው። አንደኛውና የመጨረሻው ነጥብ ሲተማሪዎች የራሳቸው የሆነ የስኬት ፍቺ አላቸው። ስኬታማ ለመሆን ትምህርት ጥሩ እንደሆነ ቢታመንበትም ይህ ግን ለተማሪዎች የሚሰራ አባባል ነው።
Sita Mariuc, ude siket la madras, malak eli la chomangaruchin dalu yauk alu. Itarf saat sara, ye network business, online business na, bemesa salu lilo chesra maraj uc, isamaralu. ይሞክራሉ በዚህም አንድ ስራ ፈጣሪ ለመሆን የሚፈልግ ሰው ሊኖሩት የሚገቡትን ባህሪያት በቀላሉ ማዳበርና መላበስ እንዲሁም መማርን ይችላሉ። እነዚህም ባህሪያት ኃላፊነትን መውሰድ፣ ማለምና አደጋን መጋፈጥ፣ ከሌሎች ጋር መግባባት፣ መሪነት፣ ውድቀትን አለመፍራት የሚሉ ሲሆን የአንድ ስራ ፈጣሪ የሆነ ሰው ባህሪያትና ስብዕናዎችን በቀላሉ ያዳብራሉ። ለዚህም ነው ሲተማሪዎች የተዋጣላቸው መሪዎች ሲሆኑ ኤተማሪዎች ግን በነሱ ስር ሆነው ተቀጥረው የሚሰሩት። ሲተማሪዎች ምን መሰራት እንዳለበት ሲወስኑ ኤተማሪዎች ውሳኔው በተዋጣለት መንገድ በማስፈጸም የተካኑ ናቸው። ስናጠቃልለው የዚህ መጽሐፍ ዋናው ቁልፍ ነጥብ እዚህ ላይ ነው። በትምህርት ከመታገኘው ውጤቶች ይልቅ በውስጥ ባለው ክህሎትና ተሰጦ እንዲሁም ትልቅ ህልም ላይ ትኩረት በማድረግ ስራ። ይህንንም ህልም ወደ እውነታ ማምጣት እንድትችል እውቀትና ክህሎት እንዲኖር ራስህን አሰልጥን። በመጨረሻም ያለህን ተሰጦና ህልም በስጦታ መልክ ለዚች ዓለም አበርክተ እስከወዳኛው ማለፍ። በዚህ መጽሐፍ የነበረን ቆይታ ይህን ይመስል ነበር። አንተስ የትኛው ተማሪ ነህ? ተማሪ ኤ ወይስ ተማሪ ሲ? ሰብስክራይብ በማድረግ ተቀላቀሉን።